ከኢትዮ 36 ኒውስ ቻናል ዋና ዋና የረፋል ዜናዎቻችን እነሆም በአማራ ምድር የገባው ስራዊቱ እያለቀበት የመጣው አብይ አህመድ መከላከያውን ከአማራ ክልል ምድር ሊያስወጣ ስለመሆኑ ዛሬ የረፋን ለኢትዮ 36 ኒውስ ቻናል መረጃ ደርሶናል በዚሁ ዜራ ወደ እናንተ የምናደርሰው መረጃ አለም ብዙዎች ይህን ዜና ማመን አቅቶናል ከብዶናል እያሉ ነው ነገር ግን እውነት ሳይሆን አይቀርም ተውላል የብዙዎች ኩራት ከኢትዮጵያውያንም አልፎ የጥቁር አፍሪካውያን ኩራት የሆነው አጤ ሚኒሊክ ሀውልት ከፒያሳ ሊነሳ ስለመሆኑ መረጃዎች እየወጡ ነው በዚህ ላይም ኢትዮ 36 ኒዎስ ቻናል መረጃ አደርሷታል ወደ እናንተ እናደርሳለን ከቀንቅን ወደፊት እየገሰገሰ የሚገኘ የአምራ ህዝብ ኃይል ፋኖ የኢትዮጵያን አየር መንገድ የመጨረሻ ማስጠንቀቂያ ሰጥቷል ፋኖ አየር መንገዱን ምን አይነት ማስጠንቀቂያ ሰጠ ስለሚለው የምናስደምጣችሁ ይሆናል ኢሰበኮ ዛሬ መረዳ ባወጣ መረጃ አርባ ምንጭና አካባቢው ከፍተኛ ውጥረትና ችግር አለ መንግስት በአፋጣኝ ምላሽ ካልሰጠ ነገሩ ከቆጠጠረ ውጭ ይሆናል ሲል በጽኑ አሳስቧል እንደዚሁም አሁን ከረፈደ ለኢትዮ 36 ኒውስ ቻናል የማስጠንቀቂያ መልእክት ደርሶናል የማስጠንቀቂያ መልእክቱ ምንድን ነው የሚለው እናደርሳቸዋለን እናስደምጣቸዋለን እነዚህ ዋና ዋና ዜናዎቻችን ናቸው ሰላም ጠና ስጥልን እንደምናረፍዳችኋል የተወደዳችሁና የተከበራችሁ የኢትዮ ስድስት ኒውስ ቻናል የዜና ቤተሰቦቻችን እነሆ የታሳስ 24 2016 ዓ ም የዕለተ ረቡ የረፋድ ዜናዎችን ይዘንላቸው ይቀርብናል ከረፋድ አቤት ካልናቸው መረጃዎቻችን ጋር አብራችሁ እንድትዘልቁ በአክብሮት እየጠየቅ ናችሁ ኢትዮ ስድስት ኒውስ ቻናልን ሰብስክራይብ ላይክ ኮሜንት እንድታደርጉ በአክብሮት እየጋበዝ ናችሁ ይሆናል ኢትዮ 36 ኒውስ ቻናልን ሰብስክራይብ ስታደርጉ ወቅታዊ የሀገራችን መረጃዎችን እናንተ ደርሳሉ አሁን ዜናዎችን በዝርዝር እናስደምጣቸዋለን በድጋሚ አብራችሁን ቆዩ ወደ አማራ ክልል ያስገባው ሰራዊቱ እያለቀበት የመጣው አብይ አህመድ መከላከያን ከአማራ ክልል ሙሉ በሙሉ ሊያስወጣ ስለመሆኑ ዛሬ ረፋዱን ለኢትዮ 36 ኒውስ ቻናል መረጃ ደርሷል አብይ አህመድ እየተጨነቀ ነው በፋኖ እየተደናገጠ መጥቷል የተባለው አብይ አህመድ መከላከያን ከአማራ ክልል ሊያስወጣ ስለመሆኑ ዛሬ መረጃ ደርሷል በአማራ ክልል ያስገባው ሰራዊቱ እንደ ቀጠል የረገፈበት አብይ አህመድ ከሞትና ከምርኮኝነት የተረፈውን የተዘረከረከ ስራዊቱን ሰብስበው ሊያስወጣ ስለመሆኑ ዛ ዛሬ ነው ለኢትዮ 36 ኒውስ ቻናል ከባህር ዳር መረጃ ደርሰሃል ከስድስት ወራት በላይ ከፋኖ ሀይሎች ጋር ባደረገው ጦርነት የመንግስት ኃይል የሚባለው መከላከያ ከ ሺህ በላይ ሰራዊት አልቋል ነው የተባለ በቁጥር ወደ 300 የሚጠጋ ሰራዊት አማራ ምድር ተቀብሯል የተረፈውም ሰራዊቱን ክዷል ወይም ደግሞ በድጋሚ መዋጋት የማይችልበት አካላዊ ወይንም ስለ ልቦናዊ ጉዳት ደርሶበታል ቁስለኛ ሆኗል የተረፈውም The cat sat on the ውጊያ አዋቂዎቹ የአመራ ህዝብ ሀይል ፋናዎች ምርኮኛ ሆኗል የተባለውም በተለያዩ እርስ በርስ ጦርነቶች ሀገሪቱን መከላከያ አልባ ወይም ደግሞ ሰራዊት አልባ እያደረገት አምባገነኑ አብይ አህመድ ሰራዊቱ እየተመናመነ በመምጣቱ ከቅርብ ጊዜ ወዲህ አንድም በግዳጅ ሁለትም በወዶ ገብነት በተለያዩ የሀገሪቱ ክፍሎች በተለይ ደግሞ በደቡብ ና ኦሮሚያ አካባቢዎች በርካታ ወጣቶችን ወደ ወታደራዊ ማሰልጠኛ ተቋም እያስገባ ይገኛል ያም ነው ግን እየታያለው መረጃ እየመለመር ያለው ወጣት ፍሬ እንዳላፈራለት ነው እየተነገረ ያለው በብዙ መንገድ መንገድ አማራ ክልል ላይ አስቦት የተነሳ እቅዱ ቢከሽፍበት የናቀው የአማራ ህዝብ ኃይል ፋኖ ግስጋሴ ቢያስበረግገው ወደ ክልሉ የሚልከው መከላከያ ሙት ቁስለኛና ምርኮኛ የሆነ ቢያስቸግረው ወደ አማራ ክልል ያስገባው ሰራዊቱን በፍጥነት ማስወጣት አማራጭ ሌለው የመጨረሻ ፖለቲካዊ መፍትሄ አድርጎ ሊወስደው ስለመሆኑ ለኢትዮ 36 ኒውስ ይቻላል እዛሬ ደፋል መረጃ ደርሷል አሁን ባለው የፋኖ ወታደራዊ ሁኔታ አብይ አህመድ ሰራዊቱን ከአማራ ክልል አስወጣ አላስወጣ በአማራ ህዝብ ኃይል ፋኖ ና ህዝብ ላይ የሚያመጣው የትግል ለውጥ የለምን የተባለው ምክንያቱም የአማራ ፋኖ በአሁኑ ሰዓት የመጨረሻዋን የድል ጽዋ ሊጎነጭ ጥቂት ቀርቶታልና ይህን ዜና የሰሙ ሁሉ ማመን አልቻሉም ነገሩ ህልም ነው ወይንስ እውን የሚለው ግራ ጋብቷቸዋል ነው የተባሉ ነገሩ ግን እውነት ነው እየተባለ ነው የኢትዮጵያ ምልክት የሆነው የኢትዮጵያውያን ከፍታ ምክንያት መሰረት የሆነው ከኢትዮጵያውያንም አልፎ መላው የጥቁር ህዝቦች የሚኮርበት የአጤ ምስል ወይም ሀውል ለዘመናት ከቆመበት መሀል ፒያሳ አደባባይ ሊነሳ ስለመሆኑ መረጃዎች ወጥተዋል ይህን ትናንት ማምሻ ወጣን መረጃ ማመን ያቃታቸው እጅግ በርካቶች ናቸው በእያንዳንዷ አዲስ ጀንበር አዳዲስ የጥፋት የወንጀል ዜናዎች ማስደመጥ መለያ ባህር የሆነው የብልጽግናው ስርዓት አጤ ሚኒሊክን ሀውልት ሊያስነሳ ስለመሆኑ እየተነገረለት ነው በአለም አቀፍ ደረጃ ፎቶግራፍ በማንሳት የሚታወቀው ጌት ኢሜጅ ሚዲያ ተቋም ባልደረባ የሆነው ጀማል ካውንቲ ትናንት ማምሻ ነው እጅግ ታማኝ ከሆኑ የመረጃ ምንጮች እንዳገኘውት የብልጽግና አመራር ማልፊ ለዘመናት የተሰይሙ የቆመውን ታላቁን የአጤ ሚኒሊክን ሀውልት ሊያስነሱት ስለመሆኑ መረጃ ደርሶኛል ሲል በቀድሞ ትዊተር ወይም በአሁኑ ኤክስ ድረገጽ ላይ ያሰፈረው ጋዜጠኛው ጀማል ካውንቲስ በማስቀጠል ፒያሳ ላይ ተሰርቶ የተጠናቀቀው አዲሱ የአድዋ ዜሮ ፕሮጀክት ከመምረቁ የካቲት 23 በፊት ታላቁ የአጤሜሊክ ሀውልት የሚፈርስ ስለመሆኑ ከሰማሁ ጊዜ ጀምሮ እኔ ራሱ ዜናው አስደንግጦኛል ሲል ነው ጀማል ካውንቲ የገለጠውም። ጀማል ካውንቲ እንደገለጸው ጽንፈኛው የብልጽግና ስርዓት በአዲስ አበባ የሚገኙ የተለያዩ ታሪካዊ የሆኑ ህንፃዎችን በልማት ስም ሲያፈርስ መቆየቱንና ና ሀውልትም የሚፈርስበት ምክንያት ከዚሁ ከልማት ጋር የተያያዘ ስለመሆኑ መረጃ ደርሶኛል ብሏል የአማራ ህዝብ አልፋ ነው የኢትዮጵያን አየር መንገድ ለመጨረሻ ጊዜ ማስጠንቀቂያ ሰጥቷል በትንታጉና የኦፕሬሽን ሊቁ የሚመራው በባህር ዳር ዙሪያ ደጉ በላይ ሻለቃ ትናንት በባህር ዳር በመግባት ሁለት ኦፕሬሽኖችንም ፈጽሟል የተባለ ሄቲ 250 ሪፖርተር ቦታው ተገኝቶ ደጉ በላይ ሻለቃ አዛዥ የሆነውን ፋኖ አማኑኤልን ያነጋገሩ ሲሆን ፋኖ አማኑኤልም ትናንት ባህር ዳር ላይ ቴሌኮሚኒኬሽን መስሪያ ቤት ላይ ና በባህር ዳር የሚንሻ ኃላፊ ላይ እርምጃ እንደወሰደ ገልጧል ለሁለቱ አካላት ከእርምጃ በፊት ድርጅት ። ሰዎቻቸው እንዲቆጠቡ በተደጋጋሚ በደብዳቤ ጭምር ቢያስጠነቅቃቸውም ከድርጊታቸው መቆጠብ ባለመቻላቸው እርምጃ ለመውሰድ እንደተገደዱ ገልጧል በእርምጃ ሶስት የቴሌ መኪና ከባህር ዳር ከተማ በመማረክ ወደ ፋኖ ካምፕ እንደወሰደም ገልጧል ፋኖ ማኔል አክሎንም አሁንም ማስጠንቀቂያ የሰጠናቸው ተቋማት የኢትዮጵያ አየር መንገድ እና ሌሎች ተቋማት ከድርጊታቸው ካልተቆጠባቸው ፋኖ ከፍ ያለ እርምጃ እንደሚወስድ አስጠንቅቋል በተለይ ኢትዮጵያ አየር መንገድ የብልጽግና ስርዓት በመደገፍ የተለያዩ ጦር መሳሪያዎችን በማስገባትና ወንጀሎችን በመ ለመፈጸም የደረስንበት ስለሆነ ከዚህ ድርጊቱ እንዲቆጠብ የመጨረሻ ማስጠንቀቂያ ሰጥቻለሁ ሲል ፋኖ ለኢትዮጵያ አየር መንገድ መልክቱን አስተላልፋል ይህ ማስጠንቀቂያችን ተግባራዊ ካልሆነ ማንኛውም አይነት እርምጃ በአየር መንገዱ ላይ ሊወስድ እንደሚችል ነው መግለጫ ሰጠው ኢሰማኮ በአርባ ምንጭ ከተማና በአርባ ምንጭ ዙሪያ ከፍተኛ ችግርና የፖለቲካ ውጥረት አለ ሲል ገልጧል ኢሰማኮ ዛሬ ባወጣው መግለጫ 4 ምንጭ ዙሪያ ወረዳ የተከሰተው ውጥረትና ግጭት ከመባባሱ በፊት አስቸኳይ ምላሽ ያስፈልጋል ብሏል ከጥቅምት ወር 2016 ዓ.ም ጀምሮ በአስተዳደር መዋቅር ጥያቄ አቅራቢዎችና በጋሞ ዞን አስተዳደር መካከል ያለው አለመግባባት ውጥረት እየጨመረ መምጣቱን አመላክቷል ስለሆነም አርባ ምንጭ ና በአርባ ምንጭ ዙሪያ ወረዳዎች እጅግ አሳሳቢ ና አስቸኳይ መፍትሄ የሚያስፈልጋቸው የፖለቲካ ውጥረቶች እየተስፋፉ ነው ብሏል በተለያዩ ሰዎች ና ቡድኖች በተፈጸሙ ጥቃቶች ጀነዋሪዎች የሙዝ እርሻዎች ና በመንግስት የአገልግሎት ሰጪ ተቋማት ላይ ከፍተኛ ንብረት ማውደም ጉዳት መድረሱን ያስታወቀው ኢሰመኮ በተለይ ከህዳር 16 ቀን 2016 ዓም ጀምሮ በተለያዩ ጊዜዎች በተፈጠሩ ግጭቶች ምክንያት በግለሰቦች ና በጸጥታ አካላት በተወሰዱ የሀይል መጫዎች ለጊዜ ቁጥራቸው በትክክል ያልታወቁ ነዋሪዎች ና የጸጥታ አባላት ላይ የሞትና አካል ጉዳት መድረሱን አመላክቷል የፌዴራል ና የደቡብ ኢትዮጵያ ክልል መንግስት ከአካባቢው ነዋሪዎች ና ከዞን አስተዳደር እንደዚሁም ከሁሉም ባላደርሻ አካላት ጋር በመቀናጀት በአፋጣኝ ውጥረቱን የሚያደርግብ ሰላማዊ እርምጃዎች መውሰድ ና ዘላቂ መፍትሄ ተግባራዊ ማድረግ እጅግ አስፈላጊ ነው ሲል የገለጸ ሲሆን ይህ ካልሆነ ግን ግጭቱ መቆጣጠር ወደማይቻልበት ከፍተኛ መበጣበጥ ይፈጠራል ሲል በማስረጃ አቅርቧል በመጨረሻም ለኢትዮ 36 ኒውስ ቻናል የደረሰ አስቸኳይ ጥንቃቄ መረጃ አለም የጥንቃቄ መልእክቱም ከታሳስ 26 ጀምሮ እስከ ታሳስ 28 ድረስ ባለው ጊዜ ብልጽግና የዘፈቀደ የድሮን ጥቃት ለማድረግ እንዳሰበ ምንጮች እየጠቀሱ ናቸው ስለሆነም ሁሉም አማራ በተቻለው መጠን ጥንቃቄ የሚባለው መስፈርቶች እንዲያሟላ ጥሪ የተደረገ ሲሆን በተለይ ደግሞ ሰሜን ሸ አካባቢ የብልጽግና ድሮኖች ከፍተኛ ጥቃት ሊፈጽሙ ስለመሆናቸው የውስጥ አዋቂዎች መረጃውን አድርሰዋል ስለሆነም በተለይ ደግሞ የአማራ ህዝብ ሀይል ፋኖ ሀይሎች ከፍተኛ ጥንቃቄ በማድረግ ከዚህ ጥቃት ራሳቸው እንዲከላከሉ መረጃዎች እየወጡ ነው በዚሁ አጋጣሚ ኢትዮ 36 ኒውስ ቻናል ይህ የጥንቃቄ መልእክት ለሁሉም ፋናዎች ደርስ ዘንድ መልእክቱን ሸር በማድረግ ትተባበሩ ዘንድ በአክብሮት ትጠይቃለች የተወደዳችሁ ና የተከበራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ነሆ ለታሳ 24 2016 ዓ ም ለዕለተ ረብኡ ያዝንላችሁ አባይት መረጃዎቻችን እነዚህን ይመስሉ ነበረም ከመረጃዎቻችን ጋር ቆታ ስላደረጋችሁ እጅግ እናመሰግናለን በምሽቱ የዜና ዘገባችን እስከምንገናኝ ሰላም ሆኖ ከማለታችን በፊት ኢትዮ 36 ኒውስ ቻናልን ሰብስክራይብ ላይክ ኮሜንት በማድረግ ቤተሰቦቻችን ሆኑ ማለት እንወዳለን በያላችሁበት በሰላም ቆዩ